እናመሻለን። አሁን የሰዓቱን የዓለም ዜና። በምስራቅ ሐረርጌ በጭናክሰን ወረዳ የሶማሌ ክልል ልዩ ኃይል አባላት በከፈቱባቸው ጥቃት የብዙ ሰው ሕይወት ማለፉን የአካባቢው ነዋሪዎች ለአሜሪካ ድምፅ ገልጠዋል። ዓለም አቀፉ የሰብአዊ መብት አስከባሪ ድርጅት አምነስቲ ኢንተርናሽናል ዛሬ ባወጣው መግለጫ ከአርብ ጀምሮ እስከ ዛሬ ድረስ በሶማሌ ክልል ልዩ የፖሊስ ታጣቂዎች በተፈጸመ ጥቃት 14 ሰዎች መገደላቸውን አስታውቋል። ድርጅቱ አርብ ዕለት ባወጣው መግለጫ ደግሞ ከኦሮሚያና ከቤንሻንጉል ክልል የተፈናቀሉ የአማራ ክልል ተወላጆች ምላሽ እንዲሰጣቸው አስፈላጊው ጥበቃም እንዲደረግላቸው አሳስቧል። የኢትዮጵያ መንግስት ድርጅቱ ዘርን ያማከለ ያላቸውን ጥቃቶችና በተያያዥነት የሚፈጠሩ መፈናቅሎችን ለማስቆም እንዲሁም ዜጎችን ከጥቃት ለመከላከል መስራት አለበት ብሏል አምነስቲ ኢንተርናሽናል። መጽሔት ወደ ኋላ ላይ ዘገባ ይኖረዋል። የኢትዮጵያና የግብጽ መሪዎች የአባይን ወንዝ በጋራ ስለመጠቀም ያደረጉት ውይይት አጥጋቢ እንደነበር ተገለጠ። ከጋራ ውይይታቸውም በኋላ ጋዜጣዊ መግለጫ ሰጥተዋል። የግብጹ ፕሬዝዳንት አብደል ፈታህ ኤልሲሲ በተናገሩ ቃል አገራቸውና ኢትዮጵያ ግድቡን በተመለከተ ባሉት ነጥቦች ዙሪያ የጋራ ስምምነት ላይ መድረሳቸውን ነው የተናገሩት። وقد قطعنا شوطا مهما على صعيد بناء الثقة وتعزيز التعاون الثنائي وسنواصل መተማመንና የጋራ ትብብር ለመፍጠር የሚያስችል ረጅሙን ጉዞ ሄደናል። የሚገጥሙን ፈተናዎች ለመወጣት እንችል ዘንድም በሐቅና በቅንነት ላይ የተመሰረተ ውይይታችንን እንቀጥላለን። ግባችንም ግድቡንና የአባይን ወንዝ አጠቃቀም አስመልክቶ አንድ ስምምነት ላይ ለመድረስ ነው። የአባይ ወንዝ ለግብጻውያን የመኖርና ያለመኖር ጥያቄ መሆኑም የታወቀ ነው ብለዋል። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው ግድቡ ግብጽ በአባይ ወንዝ ላይ ያላትን ድርሻ አይገድብም ነው ያሉት። ወደ 4 ቢሊዮን በሚሆን ወጪ የሚገነባው ግድብ ሲጠናቀቅ የአፍሪካ ትልቁ ኤሌክትሪክ ማመንጫ እንደሚሆንም ታውቋል። አባይ ለሁለቱም ህዝቦች የተሰጠ በረከት ስለሆነ የኛ ስራ የኛን ድርሻ መጠቀምና የናንተን ድርሻ በተገቢው ወደ እናንተ መላክ ብቻ ሳይሆን መድረሱን ማረጋጋት ጭምርም እንደሆነ አውቃችሁ በእኛ በኩል ስጋት እንዳይገባችሁ። ሶስቱ የአባይ ወንዝ ተጠቃሚ ሀገሮች ግብጽ፣ ኢትዮጵያና ሱዳን ሲሆኑ ሁሉም ለወራት የዘለቀ ድርድር ሲያካሄዱ መቆየታቸው አይዘነጋም። አድማጮች፣ በዚህ ላይ ዘርዘር ያለ ዘገባ ቆየት ብለን እናቀርባለን። ሶማሊያ ውስጥ ከባኩል ክልል መዲና 30 ኪሎ ሜትር ርቆ በሚገኝ ቲዳሬ በተፈጠረ ጥቃት ቢያንስ 5 የሶማሊያ ወታደሮች መገደላቸውን ባለስልጣናት ገልጠዋል። የሁዳር ከተማ ከንቲባ መሐመድ ሙአሊም አልሸባብ ማለዳ ላይ በአገሪቱ ወታደራዊ ሰፈር ጥቃት መክፈቱን ለአሜሪካ ድምፅ ሶማልኛ አገልግሎት ተናግረዋል። ጥቃቱ የተከፈተው የሮመዳን ጾም በያዝነው ሳምንት በሚያበቃበት ወቅት መሆኑ ነው። ጽንፈኛው ቡድን ሮመዳን በሶማሌ መንግስትና በአጋር ኃይሎች ላይ ጥቃት የሚያባብስበት ወቅት ነው። የሶማልኛ አገልግሎት ዘጋቢ ሀሩን ማሩፍ ያጠናቀረውን ዘገባ አዳነች ፍሳዬ ታቀርባለች። የአልሸባብ አማጽያን በኬንያና በዩናይትድ ስቴትስ አጋር ኃይሎች የሚደገፉ የሶማሊያ ወታደሮችን ባለፈው አርብ ማጥቅተዋል። በአርቡ ጥቃት አንድ አሜሪካዊ ወታደር ተገድሏል። ወታደሩ ሰርጀንት አሌክሳንደር ኮናርድ የተባለ የ26 ዓመት ዕድሜ የአሪዞና ነዋሪ እንደነበር የዩናይትድ ስቴትስ መከላከያ ሚኒስቴር አስታውቋል። ወታደሩ የተገደለባት ሳንጉኒ የእርሻ ከተማ ስትሆን በአሜሪካ አማካሪዎች በሚታገዙ የሶማሊያ ወታደሮችና በአልሸባብ መካከል በርካታ ግጭቶች ሲካሄዱ ቆይተዋል። አማጽያኑ በወታደራዊ ሰፈር የከባድ መሳሪያ ተኩስ ባከታተሉበት ወቅት ወታደሮቹ እዛው እንደነበሩ ሙክታር አብዱወሊ መሐመድ የተባሉ የሶማሊ ወታደራዊ ኃይል ክፍል አዛዥ ተናግረዋል። አልሸባብ ከተኮሳቸው 4 የሞርታሮች ዙር አንደኛው አሜሪካዊውን ወታደር መታ ብለዋል ሙክታር አብዱወሊ መሐመድ። የቆሰሉት በሄሊኮፕተር እንደተወሰዱም ገልጸዋል። አልሸባብ አርብና ቅዳሜም በወታደራዊ ሰፈር ከባድ መሳሪያ ሲተኩስ መሰንበቱን ገልጸዋል። አማጽያኑ ባለፈው ቅዳሜ ወደ ወታደራዊ ሰፈር መኪና ውስጥ የተጠመደ ፈንጂ ልከው የሶማሊያ ወታደሮች ጠልፈው እንዳፈነዱት መሐመድ ጠቁመዋል። የሶማሊያ ወታደሮቹ ወደዛ አካባቢ መምጣታቸውን አልሸባብ ማወቁን ወታደራዊ መኮንን ጠቅሰዋል። እነሱም አልሸባብ ከወንዙ ማዶ መኖሩን እንደሚያውቁ አውስተዋል። ባለፈው አርብ በወታደራዊ ሰፈር ላይ በተከፈተው ጥቃት 4 አሜሪካውያን ኮማንዶዎች ቆስለዋል። ከአልቃይዳ ጋር የተሳሰረው አልሸባብ ለጥቃቱ ሻሃድ በተባለው የዜና አገልግሎቱ በኩል ኃላፊነቱን ወስዷል። ባለፈው ዓመትም አንድ አሜሪካዊ ምርጥ ባህረኛ ሶማሊያ ውስጥ እንደተገደለ የሚታወስ ነው።
አድማጮች የዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። ሰሜን ኮሪያ ኒውክሌር ትጥቋን ትፍታ የሚለውን ጥያቄያችንን አልቀየርንም ሲሉ የዩናይት ስቴትስ የውጭ ጉዳይ ሚኒስትር ማይክ ፖምፔዮ ተናገሩ። የዩናይት ስቴትሱ ፕሬዚዳንት ዶናልድ ትራምፕ እና የሰሜን ኮሪያው መሪ ኪም ጆንግ ኡን ነገ ማክሰኞ ሲንጋፖር ውስጥ ይገናኙና ይወያያሉ። ፖምፔዮ ስብሰባው ውጤታማ እንደሚሆን በጣም ተስፋ አለኝ ማለታቸውን ጠቅሶ የአሜሪካ ድምፁ ዊሊያም ጋሎ ከሲንጋፖር ያጠናቀረውን ዘገባ ቆንጅታዬ ይዛ ቀርባለች። ለዚህ በበርካታ አሰርት ከተካሄዱ ዓለም አቀፍ የመሪዎች ንግግሮች ሁሉ ከፍተኛው ለሆነው የሚስተር ትራምፕና ኪም ጆንግ ኡን ንግግር የሁለቱ ሀገሮች ልዑካን ሲንጋፖር በሚገኝ ሆቴል ውስጥ ተሰባስበው ለዝግጅቱ እየተወያዩ ናቸው። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማይክ ፖምፔዮ ውይይቶቹ ከተጠበቁት በላይ ፈጥነው እየተራመዱ መሆናቸውን ገልጸው ዩናይትድ ስቴትስ ጥያቄዎቿን አልቀየረችም ብለዋል። The complete, verifiable, and irreversible denuclearization of the Korea Peninsula is the only outcome. የኮሪያ ልሳነ ምድር ሙሉ በሙሉ ለማረጋገጥ በሚቻልና በማይቀለበስ መንገድ ከኑክሌር ጦር መሳሪያ ነጻ መሆን አለበት። ዩናይትድ ስቴትስ የምትቀበለው ውጤት ይሄን ብቻ ነው። ሁለቱ ሀገሮች የኮሪያን ባህረ ገብ ከኑክሌር ነጻ መሆን በሚመለከቱ ዝርዝር ጉዳዮች ላይ ወደ መስማማቱ ተቃርበው ይሁን አይሁን ግን ፖምፔዮ ለመናገር ፈቃደኛ አልሆኑም። ፕሬዚደንት ዶናልድ ትራምፕም ቢሆኑ ሲንጋፖር ከገቡ ወዲህ ስለ ነገው ስብሰባ ብዙም ከመናገር ተቆጥበዋል። ዛሬ ከሲንጋፖር ጠቅላይ ሚኒስትር ጋር ከተገናኙ በኋላ ነገሮች በጥሩ ሁኔታ ይከናወናሉ ብዬ አስባለሁ ከማለት ያለፈ ዝርዝር ውስጥ አልገቡም። የሰሜን ኮሪያው መሪም ከሲንጋፖር ባለስልጣናት ጋር ካደረጉት የሰላምታ ልውውጥ ሌላ በይፋ የተናገሩት ነገር የለም። እናም ሁለቱ መሪዎች ሰወር ባለችው የሲንጋፖር መዝናኛ ደሴት ሴንቶሳ ካፔላ ሆቴል ላይ ሲገናኙ የሚወያዩት በምን ነጥብ ላይ እንደሚሆን ከወዲሁ በግልጽ የሚታወቅ ነገር የለም። የሲንጋፖር ብሔራዊ ዩኒቨርሲቲ ባልደረባ ጃን ኢያን ቾንግ I suppose the two sides can set up interim steps that move toward some sort of a goal but ሁለቱ ወገኖች ወደ ሆነ ግብ የሚያመሩ የመሸጋገሪያ እርምጃዎችን መተለም የሚችሉ ይመስለኛል። ሁለቱ መሪዎች ምን እንደሚያደርጉ ለመገመት የሚያዳግቱ መሆናቸው ይታወቃል። የዩናይትድ ስቴትስ ባለስልጣናትም ቢሆኑ ከሁለቱ መሪዎች ንግግር የገዘፈና ሁሉን ጉዳዮች የሚጠቀልል ውጤት እንዳይጠበቅ ከወዲሁ ያሳሰቡ ናቸው። በመጨረሻም ስፓኝ 600 ፍልሰተኞች የሚገኙበትንና ተቀባይ አጣብቂኝ ውስጥ የነበረችን መርከብ ዛሬ መቀበሏን አስታወቀች። ቀደም ሲል ኢጣሊያና ማልታ መርከቧን ለመቀበል እንዳልፈለጉ ይገለጣል። ወደ ስልጣን ከመጡ ገና አንድ ሳምንት የሆናቸው የስፓኙ ጠቅላይ ሚኒስትር ፔድሮ ሳንቼዝ መርከቧ በቫሌንሺያ ምስራቃዊ ወደብ ላይ እንድትቆም መመሪያ መስጠታቸውን ከቢሮአቸው የወጣው መግለጫ አመልክቷል። ዜናው አበቃ። The Voice of America ክብራትና ክብራን አድማጮቻችን የምትከታተሉት ከዋሽንግተን ዲሲ የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን የዕለተ ሰኞ ምሽት ስርጭታችንን ነው። አስተናጋጆቻችሁ አሉላ ከበደና አዲሱ አበበ ነን። በአለም ዜና የጀመረው መደበኛ ፕሮግራማችን በ19ና በ25 ሜትር ባንድ እንዲሁም አጭር ሞገድ በናይል ሳትም እስከ 4 ሰዓት ይቀጥላል። ወደ ቀዳሚው የዕለቱ አብይ ርዕስ ከማለፋችን አስቀድሞ ቆየት ብለው ከሚቀርቡ ሁለተኛ ክፍል ዝግጅቶች አንዱን ለቅምሻ እናሰማ። ለምናቀው ዋሽንግተን ዲሲ በየቀኑ በረራ አለ። ኒውዮርክም አሁን በየቀኑ በረራ አለ። ሎስ አንጀለስ በሳምንት 4 ቀን አለ። ቶሮንቶ እንደዚህ በሳምንት 5 ቀን አለ። እና እየተስፋፋ ነው ያለው ኖርዝ አሜሪካ በአጠቃላይ። አሁን ደግሞ ሺካጎ ጀምረናል። የኢትዮጵያ አየር መንገድ ስራ አስኪያጅ አቶ ተወልደ ገብረ ማርያም ናቸው። ዝርዝር ዘገባ ይዘናል። ቀደም ብለን እንደጠቆም ነው ሁለተኛው አጋማሽ ይቀርባል። ተጠባበቁ አድማጮች። አሁን ግን በቀጥታ ወደ ቀዳሚው የዕለቱ አብይ ርዕስ ኢትዮጵያ የአባይን ውሃ ለልማት ስትጠቀም የግብጽንም ሆነ የሱዳን ፍላጎት እንደምትረዳና ድርሻቸውንም እንደምታከብር ጠቅላይ ሚኒስትር አብይ አህመድ አስታውቀዋል። ዶክተር አብይ አህመድ ወደ ጠቅላይ ሚኒስትርነቱ ስልጣን ከመጡ ለመጀመሪያ ጊዜ ወደ ግብጽ ተጉዞ በዚያ የሥራ ጉብኝት አድርገዋል። በአባይ ወንዝ ላይ የሚገነባውን ህዳሴ ግድብ አስመልክቶ ከግብጽ ጋር ያለው ልዩነት ከጠቅላይ ሚኒስትሩ ዋነኛ ፈተናዎች አንዱ እንደሚሆን ሲነገር ቆይቷል። ጠቅላይ ሚኒስትር አብይ ዛሬ አዲስ አበባ የደረሱትን
ከግብጽ 10 ቤቶች ይቅርታ ያስለቀቋቸውን 32 ኢትዮጵያውያን ይዘው የገቡት ራሳቸው በበረሩበት አውሮፕላን አሳፍረው ነው። እስክንድር ፍሬው ከአዲስ አበባ ተከታዩን አጠናቅሯል። ከዋነኛ የውጭ ጉዳይ ፈተናዎቻቸው አንዷ እንደምትሆን በተገመተችው ግብጽ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የመጀመሪያ ጉብኝት ያደረጉት። በኢትዮጵያና በግብጽ መካከል ያለው ግንኙነት በጥርጣሬ የተሞላ በልዩነት የታጀበ ሆኖ ቆይቷል። በተለይ በአባይ ወንዝ ላይ የሚሰራውና በአፍሪካ ትልቁ እንደሚሆን የሚገመተው የታላቁ የህዳሴ ግድብ ግንባታ ከተጀመረ ወዲህ ይህ ልዩነት ይበልጥ አደባባይ ወጥቷል። የተጠራቀሙ ጥርጣሬዎች፣ የአመታት ድምርክሎች ለሁሉም ግልጽ ሆነዋል። ዶክተር አብይ ወደ ጠቅላይ ሚኒስትርነት የመጡትም እነዚህ ጥርጣሬዎች ባልተወገዱበት፣ ልዩነቶችን ባልጠበቡበት ወቅት ነው። ጠቅላይ ሚኒስትሩ ከፕሬዝዳንት አብዱል ፈታህ ኤልሲሲ ጋር በጋራ በሰጡት መግለጫ ካተኮሩባቸው ነገሮች አንዱም ፍላጎታችሁን፣ ጥቅሞቻችሁን እንረዳለን እና ከብራለን የሚል ነው። አባይን ስንጠቀምም እናንተን የመጉዳት ፍላጎት የለንም ሲሉ ማረጋጋጫ ሰጥተዋል። የአባይን ወንዝ መጠቀምና ማልማት እንደምንችል እንደሚገባንም ብናምንም የአባይን ወንዝ በመጠቀም ኢትዮጵያን ስናለማ ግብጽን ወይም ሱዳንን መጉዳት አለብን የሚል እምነት በፍጹም የለንም። በዚህ የግብጽ ህዝብ በመንግስቴና በኢትዮጵያ ህዝብ ላይ ሙሉ እምነት እንዲኖረው ለማረጋገጥ እፈልጋለሁ። እስከዛሬ በነበረው ግንኙነት ብዙ ፈሪ ፖለቲከኞችና የሚዲያ ሰዎች ጥላቻን፣ አለመግባባትን በመናገር እንደ ስራ በመውሰድ መቆየት ችለዋል። አሁን የኔና የወንድሜ ሲሲ ውሳኔ ግን ያ የፈሪ አካሄድ ለአጠቃላይ ለአፍሪካ ለሚድል ኢስት ያልጠቀመና የማይጠቅም በመሆኑ ከእንግዲህ በኋላ የሚኖረው ግንኙነት አንዱ አንዱን የሚያግዝበት ዊን ዊን ሲቹዌሽን የሚኖርበት አንዳችን ለአንዳችን አጋዥ እንጂ ምቀኛ የማንሆንበት መንገድ የሚሻል መሆኑን ተግባብተናል። ግብጽ በአባይ ወንዝ ላይ የሚካሄደውን የህዳሴ ግድብ ግንባታ አስመልክቶ ያላት ቅሬታ የተሰማው ገና ከጅምሩ ነው። ቅሬታው ባይቋረጥም ግንባታውም ገና አልተቋረጠም። የሁለቱ ሀገራት መሪዎች ግንኙነት መቀጠል ደግሞ ሚኒስትሮቻቸውና ባለሙያዎች ለመፍትሄው እንዲሰሩ መንገድ ከፍቷል። በቅርቡ እንኳን ሱዳንን ጨምሮ ከሶስቱ ሀገራት በኩል የተውጣጡ 15 ባለሙያዎች የህዳሴው የውጭ ጉዳይና የውሃ ሀብት ሚኒስትሮቻቸው ተስማምተዋል። በተለይ በግድቡ ምክንያት የውሃ ድርሻ ይቀንሳል ብላ የሰጋችው ግብጽ እንዲህ አይነቱን ጥናት ትፈልጋለች። ጠቅላይ ሚኒስትር ዶክተር አብይ አህመድም የግብጽን ድርሻ የሚጎዳ አካሄድ እንደማይኖር ለአገሪቱ ህዝብ ተናግረዋል። የግብጽ ህዝብ በዚህ አጋጣሚ እንዲገነዘበው እንፈልገው የዘንድሮ ረመዳን ለይለቱል ቀድር ጸሎት ወደ ግብጽ መጥተን ወንድምነታችንን፣ ፍቅራችንን፣ አንድነታችንን መግለጽ እንዳለብን በዱዓ ያገኘነው ስለሆነ የመጣነው በፍጹም የፍቅር ስሜት መሆኑን አውቃችሁ በኢትዮጵያ መንግስትና ህዝብ ምንም ስጋት ሳይኖራችሁ አባይ ለሁለቱም ህዝቦች የተሰጠ በረከት ስለሆነ የኛ ስራ የኛን ድርሻ መጠቀምና የናንተን ድርሻ በተገቢው ወደ እናንተ መልአክ ብቻ ሳይሆን መድረሱን ማረጋገጥ ጭምርም እንደሆነ አውቃችሁ በእኛ በኩል ስጋት እንዳይገባችሁ። በግብጽና በኢትዮጵያ ያሉ የመገናኛ ብዙሃንም ከማራራቅ ይልቅ በሚያቀራርቡ ጉዳዮች ላይ እንዲያተኩሩ ጠቅላይ ሚኒስትሩ አሳስበዋል። በአባይ ወንዝ ላይ ከሚካሄደው የህዳሴ ግድብ ግንባታ አንጻር ግብጽን የሚያሳስባት ቀዳሚ ጉዳይ የአሞላሉ ሁኔታ ነው። የጣናን ሐይቅ 2 እጥፍ ውሃ እንደሚይዝ የሚጠበቀውን የዚህን ግድብ አሞላል የተመለከተው ጥናትም ነው ሱዳንን ጨምሮ ከሶስቱ አገራት በኩል በተውጣጡ 15 ባለሙያዎች እየተጠና የሚገኘው። ከሁለት ወራት በኋላም ውጤቱ ይፋ እንደሚሆን ይጠበቃል። አሞላሉን በተመለከተ የተቀመጠ ፕሮግራም እንዳላት የምትገልጸው ኢትዮጵያ በትክክል በስንት ዓመት እንደሚሞላ ይፋ አላደረገችም። ቢአርኤል በተባለ የፈረንሳይ ኩባንያና በተባባሪው የሚካሄደው የተጽዕኖ ጥናትም ከዚህ ሁሉ ጎን ለጎን ቀጥሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ የግብጽ ጉብኝታቸውን አጠናቀው ዛሬ አዲስ አበባ ሲገቡ ከሚኒስትሮቻቸው ከረዳቶቻቸው ጋር ብቻ አልነበሩም። በስደት በሄዱበት ግብጽ በእስር ላይ የቆዩ 32 ኢትዮጵያውያንም አብረዋቸው ነበሩ። ጠቅላይ ሚኒስትሩ ፕሬዝዳንት አብዱል ፈታህ ኤልሲሲን በማግባባት ታሳሪዎቹ እንዲፈቱ አድርገዋል። ያ ብቻ ግን አይደለም። ወደ አገራቸው የሚመለሱት እኔ በመጓዝበት አውሮፕላን ነው ብለው እነሆ ይዘዋቸው ተመለሱ።
እድሜያቸውን ያርዝመው ብላለች። ከስር ከተመለሱት አንዷ ለኢትዮጵያ ቴሌቪዥን በሰጠችው አስተያየት እንደገና የተወለድኩ ነው የመሰለኝ። እግዚአብሔር ያክብረው፣ እድሜውን ያርዝምልን። በጣም ደስ ብሎኛል። ታሳሪዎቹ ወደ አገራቸው የተመለሱበት ሁኔታ የተለመደ አይደለም ያሉት ደግሞ የጠቅላይ ሚኒስትር ዶክተር አብይ አህመድ ጽህፈት ቤት ኃላፊ አቶ ፍጹም አረጋ ናቸው። 12 የሚሆኑ ወጣቶች፣ በተለይ ሴቶች፣ አንዳንዶቹ እንደምትመለከቱ ህጻናትን የያዙ ጭምር በግብጽ በተለያዩ እስር ቤት ውስጥ ታስረው የነበሩ ሁሉም እንዲፈቱ ባቀረቡት ጥያቄ ሁሉም ተፈተው እንደውም ከኔ ጋር መሄድ አለባቸው ብለው ጠቅላይ ሚኒስትሩ በኢትዮጵያ ታሪክ ተደርጎ የማይታወቅ ልብ በሚነካ ሁኔታ ያው ሁሉንም በዛሬው ዕለት ከራሳቸው ጋር በአውሮፕላን ይዘው እየተመለሱ ይገኛሉ ማለት ነው። ስለዚህ ይሄ እጅግ ታሪካዊ ሆነ ስኬታማ ሆነ ጉብኝት እንደነበር ነው ከዚህ መረዳት የምችለው። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግብጽ ያመሩት በዩጋንዳ ያደረጉትን ጉብኝት አጠናቀው ነው። ወደ ስልጣን በመጡ በጥቂት ወራት ውስጥ በተለይ ከርቅና ከሰላም አንጻር በርካታ ስራዎችን እንዳከናወኑ እየተነገረላቸው የሚገኘው ጠቅላይ ሚኒስትሩ የመጀመሪያ ሜዳ ላይ ተሸለሙትም በዚሁ በዩጋንዳ ጉብኝታቸው ወቅት ነው። የዩጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ ናቸው ከፍተኛውን ሜዳሊያ ለኢትዮጵያው ጠቅላይ ሚኒስትር ያበረከቱት። ሜዳሊያው የተበረከተላቸውም በኢትዮጵያ ሰላምና መረጋጋት እንዲሰፍን ለማስቻል ለተከተሉት አስታራቂ አመራርና ለኤርትራ ባቀረቡት የሰላም ጥሪ ነው። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ። እስከንደር ፍሬውን ለዘገባው እናመሰግናለን። አድማጮች፣ በርከት ያሉ ኢትዮጵያ ነክ ዘገባዎችና ቅንብሮች አሉ ለምሽቱ። አሁን በቀጥታ ከመቀሌ ወደ ተጠናቀረው የለም እዚሁ ዋሽንግተን ዲሲ ነው የተጠናቀረው ወደ ኢትዮጵያ ጉዳይ የሚወስደን ዘገባ እንለፍ። የኢትዮጵያው ገዢ ፓርቲ ኢህአዴግ የአልጀርሱን ስምምነትና የኢትዮ ኤርትራ ድንበር ኮሚሽን ውሳኔ በማስመልከት የሰጠውን ውሳኔ የተመለከተ የባድመ ከተማና አካባቢው ነዋሪዎች በዛሬው ዕለት የተቃውሞ ሰልፍ አካሂደዋል። በመቀሌ ከተማ ኢትዮጵያውያንና ኤርትራውያንን ያካተተ የህዝብ ለህዝብ ውይይት በትናንትናው ዕለት ሲካሄድ፣ በተጓዳኝም የህወሓት ማዕከላዊ ኮሚቴ አስቸኳይ ስብሰባ መጀመሩም ታውቋል። ሄኖክ ሰማእግዜር ዝርዝሩን ይዟል። የኢህአዴግ ሥራ አስፈጻሚ ኮሚቴ የአልጀር ስምምነትና የኢትዮ ኤርትራ ድንበር ኮሚሽን ውሳኔን ሙሉ በሙሉ እንደሚቀበልና ለተፈጻሚነቱ እንደሚሠራ ከገለጸ ወዲህ በሰሜን ኢትዮጵያ ትግራይ ክልል በሚገኙ አንዳንድ ከተሞች የተቃውሞ ሰልፎች በመካሄድ ላይ ይገኛሉ። በቀጭን አንድ ረድፍ ተሰልፈው ለተቃውሞ የወጡ ህዝቦች በኢሮብና በባድመ ታይተዋል። ዘጋቢያችን ዓለም ፍስሐ ባለፈው ሳምንት ማብቂያ ወደ ባድመ ተጉዞ ነበር። አካባቢ ሰልፍ ነገር የለውም። የተረጋጋ ስራ ነው የሚገኘው። የሄድኩበት ዓላማ 8 ሰዎች የሚያህሉን ለማነጋገር ሞክሬ ነበር። ወጣቶችም ይገኛሉ፣ ሽማግሌዎች እና ሴቶች የሚገኙት በዚህ ያነጋገርኳቸው ሰዎች። ሰላም መምጣት ያለበት እኛም ብሬታችን ይዘን እነሱንም ብሬታቸው ይዘው ነው ሰላም መምጣት ያለበት። አለበለዚያ መሬት አሳርፈን ሰጥተህ ሰላም የሚባል ነገር ሊመጣ አይችልም። ሰላም አያመጣም። መሬት ቆርጠህ መስጠት የሁሉም ወደ ጥርቀት የሚያስገባ ወደ ጥል የሚያስገባ ነው እንጂ ሰላም ሊፈጥር አይችልም። ሰላም የሚፈጥረው በየቦታችን ሆነን በየመሬታችን ሆነን እንደ ድሮው አብረን ብንኖር ነው የሚሻለው ነው የሚሉት። መሬታችን ስትሉ ምን ማለታችሁ ነው? እንዴት ነው መረጋገጫ ምናምን ስላቸው ሁሉንም ለማለት ይቻላል እዛ ተወልደው ያደጉ 50 ዓመት ያደረጉ አንዳንድ ሴቶችም ይህ አካባቢ የነበርን ገበሬዎች የኤርትራ ገበሬዎችም እንደነበሩ ያንሱታል። ነበሩ ከኛ ጋር ነው የሚሉት፣ ከኛ ጋር ያሱ ነበሩ ነው የሚሉት። ግን ሁላችንም ወደ ትግራይ ክፍለ ሀገር ግብር እየገበርን ነው የኖር ነው። ስለዚህ የእኛ መሬት ነው፣ ባድመ ሰጥተንም በሰለፋዊ ነው ተንጠጥለን የምንቀረው ወይ የሚለው ጥያቄ እንዳላቸው እና የዛሬውን ሰላማዊ ሰልፋቸውም መሬታችንም አንሰጥም የሌላ መሬትም አንፈልግም የሚል መሪ ቃል ያለበት ያደረጉት በሰላማዊ መንገድ የተጨረሰ ይታወቃል። በመቀሌ ከተማ በትናንትናው ዕለት የኢትዮጵያና የኤርትራ መሪዎች ውሳኔ በህዝቡ ላይ ከፍተኛ ኪሳራ ሲያስከትል ኖሯል። ከዚህ በኋላ ደግሞ ህዝቡ ድምፁን የሚያሰማበት የሰላም መድረክ ያሻዋል በሚል ወጣቶች ያዘጋጁት የማህበረሰብ የህዝብ ለህዝብ ውይይት ተካሂዷል። ውይይቱም በትብብር ያዘጋጁት ሁለት ወንድማማቾች ሲሆኑ በኢትዮ ኤርትራ ጦርነት ወቅት ዜጎች ሲፈናቀሉ ተወልዶ ካደገባት ኤርትራ የስድስተኛ ክፍል ተማሪ ሆኖ ከነ ቤተሰቡ ወደ ኢትዮጵያ በግዳጅ የተፈናቀለው አብርሃም ገብረ ሊባኖስ ዜጎች በመሪዎች ውሳኔ ሕይወታቸው ፍጹም ሲለወጥ የመፍትሄው አካል የሚሆኑበትን መንገድ ሊያፈላልጉ ይገባል ይላል። የኤርትራውያን በኩል ከአምስቱ ኤርትራውያን ተጠለባቸው የሚገኙ ካምፖች እና
መቀሌ ከተማ ከሚኖሩ ኤርትራውያን የተሳተፉበት ነው ማለት ነው። በኢትዮጵያውያንም ተመሳሳይ ከጫፍ ራማ ጀምሮ አድሜን፣ ሸራሮን እንደዚህ እያካለለ ከአፋር ድረስ ተወካዮች የተገኙበት ትልቅ ኮንፈረንስ ነበር ማለት ነው የትላንትናው። አላማችሁ ምንድን ነው? ይህንን የህዝብ ለህዝብ ውይይት የምታካሄዱት ምን ግብን አስባችሁ ነው? ምን ፋይዳ አለው ብላችሁስ ነው? የኤርትራና የኢትዮጵያ ህዝብ የሚገርም ነገር በመሪዎቹ ግፊት አንዴ ተዋጋ ሲባል የሚዋጋ አንዴ ተው ሲባል የሚተው በራሱ ባላጠፋው ጥፋት እየተቀጣ የመፍትሄው ሳይሆን የችግሩ አካል ሆኖ ቆይቷል። ነገር ግን ከዚህ በኋላ ያለው ነገር ህዝቡ ራሱ አንድ አስተሳሰብና አንድ አላማ መሀል ተሰብስቦ መንግስታቱ ላይ ተጽዕኖ መፍጠር የሚችልበት አንድ የሆነ ተቋም እንፍጠር ብለን የተነሳ ነው። አሸናፊ ተክላይ በአስመራ ዩኒቨርሲቲ የተማረና በስደት በሚኖርባት ኢትዮጵያ ደግሞ የማስትሬት ዲግሪውን ያጠናቀቀ ወጣት ነው። አሸናፊም በዚህ በመቀሌው የህዝብ ውይይት ላይ ተሳትፏል። ስፔሻሊ ህዝብ ለህዝብ ስንል ኢትዮጵያ ያለ ህዝብ ከኤርትራ ስፔሻሊ ዛ ቦርደር ላይ ካሉ ህዝብ ላይ አሁን እዚህ ባድማ አካባቢ ያለው ጦርና አካባቢ በተመሳሳይ ኤርትራውያኖች አሉ። ወደ ኢትዮጵያ ገብተዋል መሬታችን የሚል ሆነ ግን እነዚህ ሰዎች አሰባስበን ማነጋገር አንችልም የሚል እይታ ነው የነበረን። ሁለተኛም ኤርትራ ውስጥ ያለ ከሌላውነት ወይ ለልና ህግን ከዛ ጋር ተያይዞ የኤርትራ የውስጥ ለልና ህግ ያፋለሱ ነገሮች አሉ። ይህ ነገር ደግሞ ለኤርትራ መንግስትም አጋዥ ናቸው። ህዝብ ለህዝብ ግን የተጎዱ ሰዎች ብዙ አሉና ወንድማሞች ሆንም ድረስ ቦታው ወደዚህም ሄደ ወደዛም ሄደ ሳይሆን ወንድማሞች ሆንም ድረስ በሰላም የመኖር በሰላም በመኖር መስራት አለብን የሚል ሀሳብ ነው ያለን። ስለዚህ ያን ለማድረግ ደግሞ ቁጭ ብለን መነጋገር አለብን፣ ችግሮቻችን መፍታት አለብን። ለረዥም ጊዜ የቆየን የፈጠሩብን ችግሮች ማለት ኤርትራ ሳይሆን ስምጣም ከድሮ ከጥሊያን ግዛትን ጀምረ ከዛም የነበሩ የኢትዮጵያ መሪዎችን ወደ መጥፎ ነገር የሚያስገድ አሁንም ያለ መንግስት ደግሞ ወደ ባሰበት ህዝብ ለህዝቡ በደም እንዳይገናኝና እዛኛው ያለ ህዝብ በዚህኛው በደቡብ ኢትዮጵያ ምስራቅና ምዕራብ ጉጂ ዞኖችና ጌዲዮ ዞንን በሚያዋስኑ ወረዳዎች ውስጥ ግጭት አገርሽቶ የብዙ ዜጎች ህይወት ጠፍቷል። በግጭቱ ሳቢያ ቁጥሩ እጅግ የበዛ ሰው መፈናቀሉም ተሰምቷል። የግጭቱ መንስኤ እስካሁን በውል ተለይቶ አልታወቀም። ግጭቱ በተከሰተባቸው ስፍራዎች ያለው ሰብአዊ ሁኔታ የከፋ መሆኑንም ምንጮች ጠቁመዋል። ተጨማሪ ዘገባ ከመለስካቸው። በደቡብ ኢትዮጵያ የጉጂና የጌዲዮ ማህበረሰቦች በሚኖሩባቸው ተዋሳኝ ወረዳዎችና ቀበሌዎች አካባቢ ከግንቦት 25 ቀን 2010 ዓ.ም ጀምሮ በተፈጠሩ ግጭቶች ቁጥራቸው ወደ 100 የሚገመቱ ሰዎች መገደላቸውና በመቶ ሺዎች የሚቆጠር ህዝብ መፈናቀሉ ተነገረ። በእነዚህ ዞኖች አዋሳኝ ወረዳዎች ከአንዱ ወደ ሌላው ዞን ብቻ ሳይሆን መፈናቀሉ ያለው በአንድ ወረዳ ውስጥም መከሰቱን የተለያዩ ምንጮች ይናገራሉ። የጌዲዮ ህዝብ ዴሞክራሲያዊ ድርጅት ሊቀመንበር አቶ አለሳ መንገሻ ከአካባቢው ከተለያዩ ምንጮች ያገኘሁት ባሉት መረጃ ተመስርተው አጠቃላይ ሁኔታውን ዳሰውልኛል። እውነት ለመናገር አሁን ከጌዲዮ ዞን ከገደብ ወረዳ ወደ ጉጂ የተፈናቀሉ የኦሮሞ ተወላጆች ሊኖሩ እንደሚችሉ ይገምታለሁ። ከጌዲዮ ዞን ኮቾሬ ወረዳ ወደ ጉጂ ዞን ወደ ምዕራብ ጉጂ ዞን የተፈናቀሉ የጉጂ ተወላጆች ሊኖሩ እንደሚችሉ ይገምታለሁ። ቁጥራቸውን ግን ለመገመት በጣም ይከብደኛል። ለዛ ቅርብ የሆነ አካል ይህን ቢያሳውቅ ጥሩ ነው። የእነሱ መፈናቀል መጎዳት የእኛም መፈናቀል ለመጎዳት ነው፣ ያሳዝነናል። በገደኦ ዞን አካባቢ የተፈናቀሉት ከተለያዩ ወረዳዎች ነው የተፈናቀሉት። እንግዲህ ተፈናቃዮች ያሉት በገደኦ ዞን ብቻ አይደለም። ከጉጂ ዞን ቢፈናቀሉም እዛ ጉጂ ዞን ተፈናቅለው ወደ ገደኦ ዞን መምጣት ስላልቻሉ በጉጂ ዞን ተፈናቅለው ያሉ አሉ። ከዛም አልፈው ደግሞ ወደ ገደኦ ዞን የተፈናቀሉ አሉ። አሁን ከየአካባቢ በሚናገኘው ግምት ከግማሽ ሚሊዮን የማያንስ ህዝብ ነው የተፈናቀለው። ቀርጫ ከተማ ጉጂ ዞን ውስጥ እንደሚኖሩ የነገሩኝና ስሜን ብናገር አደጋ ሊደርስብኝ ይችላል ያሉኝ የገደኦ ተወላጅ ደግሞ ስለደረሰው ጉዳት የሚያውቁትን ዘርዝረውልኛል። በሰው አካል ላይ በጣም ይሄ ነው የማይባል በአሰቃቂ ግድያ ሰው እየታረደ ነው አለው።
እስካሁን ባለኝ መረጃ ወደ 75 ሰው በአሰቃቂ ግድያ ሞቷል። አሁን በቅርጫ ከተማ ብቻ አይደለም፣ ሰባት አጎራባች ቀበሌያት ወደ 75 ሰው ሞቷል። ከ75ቱ ሰው 11 ሴቶች ናቸው፣ 9ኙ ህፃናት ናቸው። ይሄ አሁን በሰባት ቀበሌ ያለ ሰው መረጃ ነው። በጣም በጣም ይሄ ነው የማይባል አሰቃቂ ግድያ ነው የተደረገ። የምዕራብ ጉጂ ዞን የጸጥታ ኃላፊ አቶ ደስታ ይታና በበኩላቸው በአካባቢው በሰው ህይወትና በንብረት ላይ ስለደረሰው ጉዳት እንዲሁም ስለተፈናቀለው ህዝብ ያላቸውን መረጃ አካፍለውኛል። ስለጠፋው የሰው ህይወት ቁጥር ግን መናገር አያስፈልግም ብለዋል። በረሃብ ጉዳት የደረሰው አለ፣ እንደገና ደግሞ በህይወት የጠፋበት በዚህ በውጊያ አለ። ቁጥሩን መናገር አያስፈልግም። ብዙም የንብረት ውድመት አለ። ይሄ በሁለቱም ነው፣ በአንዱ ገር ብቻ አይደለም። ግን ከአንዳንድ ወገኖች ሲሰማ እስከ 300,000 እስከ 500,000 የሚሉ ሰዎችም አሉ የተፈናቀሉ ብቻ። እሱ እኔ አላውቅም። በዞናችን ያለው 100 ምናምን ጉጂ አለ። ጉጂዎች አሁን በደቡብ ውስጥ የሚኖሩ ጉጂዎች አሉ። እኛ ውስጥ አለ፣ ግደው አለ። እንግዲህ እነሱ ውስጥ ያለው መረጃ ከነሱ ወስድ ይችላለ፣ እኛ ጋር አለ። ግን ከሁለቱም ማለት ወደ 60 ምናምን ጉጂዎች ነው የተፈናቀሉት። ወደ 60,000 እነሱ ደግሞ ወደ 60 ምናምን 62,000 ምናምን ነው እነሱ ደግሞ 50,000 ምናምን አጠቃላይ። ግን 100 ምናምን 112,000 የሚሆን ከሁለቱም ተፈናቅሏል። እኛ ውስጥ ስላለ እኛ ነው የምንመግበው። ማህበረሰቡ ራሳቸው ላይ ይዘው ራሱን ላይ ደብቆ እየመገበ ነው አለ። አሁን ማገዶችን ስማቸውን ለመናገር ፈቃደኛ ያልሆኑትና በቅርጫ ከተማ ነዋሪ እንደሆኑ የነገሩኝ ሰው ስለ አጠቃላዩ ሰብአዊ ሁኔታ የገለጹት አስደንጋጭ ነበረ። ነፍስ አድን ስራ እየተሰራ አይደለም። ሰው በረሃብ እያለቀ ነው ያለው። ትላንትና ከትላንት ከአርብ ጀምሮ ትንሽ ተኩሱ ረገብ ያለ ቢመስልም ሰው በገጀራ እያለቀ ነው ያለው። በረሃብ እያለቀ ነው ያለው። እርዳታ ምንም አላገኘም። በሽታም ሰው በጣም እያለቀ ነው ያለው። ለአራተኛ ጊዜ ነው የገዶ ህዝብ እየተፈናቀለ ያለው። በዚህ ጉዳይ ላይ ደግሞ የፌዴራል መንግስት ዝም ብሎ እያየ ነው ያለው። በጣም አስቸጋሪ ነገር ነው ያለው። አቶ አለሳ መንገሻም ከአካባቢው ደርሶኛል ያሉትን መረጃ መሰረት አድርገው ጉዳዩ በእጅጉ አሳሳቢ ነው ብለዋል። የተፈናቀለው ህዝብ የተፈናቀለበት ሁኔታ፣ አሁን ያለበት ሰብአዊ ሁኔታ፣ መንግስት ምን ያህል እርዳታ እያደረገ እንደሆነ መንግስት በሚዲያ ብገልጸው እና ብንሰማ በጣም ደስ ይለናል። አሁን ተፈናቃዮቹ ካሉበት ሁኔታ አንጻር በምናይበት ጊዜ እጅግ አሳዛኝ፣ አሰቃቂ፣ አስከፊ ሁኔታ ውስጥ ናቸው ያሉት። መጠለያ የለም፣ ልብስ የለም፣ መድኃኒት የለም፣ ውሃ ማግኘት አይችሉም። ነፍሰ ጡሮች በዝናብ ውስጥ በጭቃ ውስጥ እየተገላገሉ ህጻናት ልጆቻቸው እየሞቱባቸው ነው። ምግብ ማግኘት አልቻሉም። በጣም አስከፊ ነው። ስለዚህ መንግስት ይሄ ችግር እንዳለ በይፋ በአደባባይ ተናግሮ ሌሎች ረጂ ወገኖች እንዲተባበሩ በይፋ ቢናገር ለማስተባበርን በጣም በቀለለ ነበር። የጌዲዮ ዞን ዋና አስተዳዳሪን በተከሰተው ግጭትና በደረሰው ጉዳት ዙሪያ ለማናገር ያደረግኩት ጥረት አልተሳካልኝም። ይሁንና የምዕራብ ጉጂ ዞንን የጸጥታ ኃላፊ አቶ ደስታ ይታናን የግጭቱ መንስኤ ምንድን ነው ብዬ ጠይቄያቸዋለሁ። እንደሳቸው አገላለጽ በቁጥር 12 የሚሆኑ ሰዎች የግጭቱ መንስኤዎች ናቸው። ቀደም ሲል ጎንዶሮ በተባለ የሀገር ባህል መሠረት ከወራት በፊት በተፈጠረው ግጭት ደርሶ የነበረውን ጉዳት ሁለቱም ወገኖች ይቅር ተባብለው የገዴው ማኅበረሰብ አባላት ወደ ነበሩበት ተመልሰው እንደ ሰፈሩ አስታውሰዋል። ይሁንና እነዚህ ግጭቱን ያነሳሱ ሰዎች የሚሏቸው ሰዎች ይህን ሂደት ረብሸውታል። አንደኛ ህዝቡን ማሸሽ ጀመሩ። ኦሮሚያ ውስጥ ያለውን የገዴውን ማህበረሰብ ወደ የክልላቸው ውጡ፣ ጦርነት እናነሳለን ብሎ አወጁ። ህዝቡ መሸሽ ጀመረ። ለመሸሻችሁ ሸሻችሁ ብለን ጠየቅ። ውጡ ተብለናል፣ ችግር ይፈጠራል፣ ጦርነት እነሳ ነው ብሎ እዚህ ነው የምሸሸዋል። አትሽሹ ብለን አወያይተን መለስ ናቸው ወደ ቀያቸው ማለት ነው። ከዛ እነዛ ወደ 12 ሰዎች የሚሆኑ ደግሞ ይህ ነገር የሚቀሰቀሱ ውጡ ብሎ እንዳወጁ ከዛ በላ ጀመሩ ወደ ምክትል ገባ ማለት ነው። መነሻ ይሄ ነው ዋናው። ይሄ በከፍተኛ የአመራር አካላት በሁለቱ ክልሎች የታየ ጉዳይ ነው። እንዴት ነው አይቷል? በደንብ አይቶ ገምግቦ አጠቃላይ ያለው ነገር ግንቦት 5 ላይ እንደገና ደግሞ በኦሮሚያ ክልል ታጠቀ ጠቅላላ ምርሻዎችን ተሰባስቦ በገደው በኩል ዙሪያውን አምባላ፣ ቃርጫ፣ ሁለሆራ፣ ገላና አባያን ሰገስ ማለት ገላና ድረስ ዞን ተሰጠ። ከምዕራብ ጉጂ ዞን ወደ ቀርጫ ወረዳ ተጽፎ ቀርጫ ወረዳ ደብዳቤ ይሄ እንደገባ እንደማካሄደዋል ብለው ሰውን ማሳሰር ጀመሩ። መደብደብ፣ ቤት ላይ ድንጋይ መወርወር ተጀመረ። ማንነታችን መብት ይጠበቅ ብለው ስለጠየቀ ብቻ ነው ይሄ እየደረሰ ያለው። የገዴው ህዝብ ዴሞክራሲያዊ ድርጅት ሊቀመንበር አቶ አለሳ መንገሻን
የችግሩ መንስኤ ምንድን ነው? ለምንስ ይግጭት በተደጋጋሚ ይነሳል? የሚል ጥያቄ አቅርቤላቸዋለሁ። አቶ አለሳ መንግሥት ይህን ጉዳይ ትኩረት ሰጥቶት በገለልተኛ ቡድን ቢያስጠናው የተሻለ እንደሆነ ያሳስቡና ያላቸውን መረጃ አካፍለውኛል። በገድኦ ተወላጆች በኩል የምንነገረው አካባቢውን ለቃችሁ ውጡ እየተባልን ነው ነው። እኛ ስናውቅ ደግሞ የጉጂ ህዝብ የገድኦን ተወላጅ ከአንተ ጋር ሊኖር አልችልም አል ብለን አፋችንን ሞልተን መናገር አንችልም። ያደግነውም በዚህ አይደለም። የገድኦ ህዝብም የጉጂ ተወላጅ ከምድራችን ይውጣ ብሎ ያሳድደዋል ብለን አንቀበልም። ያደግነውም በዚህ አይደለም። የምናቆም ይህንን አይደለም። ይህን የሚቀሰቅሱ ወገኖች ምን ዓላማ እንዳላቸው ለማወቅ መንግስት ጥልቅ ምርመራ አድርጎ ለህዝብ ቢያሳውቅ የሁላችንም ፍላጎት ነበር። የምዕራብ ጉጂ ዞን የጸጥታ ኃላፊ አቶ ደስታ ኢታና ለቪኦኤ እንዳሉት በአሁኑ ጊዜ እሳቸው ባሉበት አካባቢ በተነጻጻሪ ሁኔታ መረጋጋት እየታየ ነው ይላሉ። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ። መለስካቸው ለዘገባው እናመሰግናለን። በምስራቅ ሐረርጌ በጭናክሰን ወረዳ የሶማሌ ክልል ልዩ ፖሊስ ኃይል አባላት በከፈቱባቸው ጥቃት የበርካታ ሰዎች ሕይወት አልፏል ሲሉ የአካባቢው ነዋሪዎች ለአሜሪካ ድምፅ ገልጠዋል። ዓለም አቀፉ የሰብአዊ መብት ተከራካሪ ድርጅት አምነስቲ ኢንተርናሽናል ዛሬ ባወጣው መግለጫ ከአርብ ጀምሮ እስከ ዛሬ ድረስ ባሉት ቀናት በሶማሌ ክልል ልዩ ፖሊስ ታጣቂዎች በተፈጸሙ ጥቃቶች 14 ሰዎች ተገድለዋል ብሏል። ድርጅቱ ባለፈው አርብ ባወጣው ሌላ የኢትዮጵያ ሰብአዊ መብት ጉዳዮች ላይ ያተኮረ መግለጫው ደግሞ ከኦሮሚያና ከቤንሻንጉል ክልል የተፈናቀሉ የአማራ ክልል ተወላጆች ምላሽ እንዲሰጣቸው፣ አስፈላጊው ጥበቃም እንዲደረግላቸው ሲል አሳስቧል። የኢትዮጵያ መንግስት ዘውግን ያማከሉ ጥቃቶችና በተያያዥነት የሚፈጠሩ መፈናቀሎችን ለማስቆም እንዲሁም ዜጎችን ከጥቃት ለመከላከል መስራት አለበት ነው ያለው መግለጫው። ጽዮን ግርማ ዝርዝሩን ይዛለች። አርብ ዕለት ቆቦ፣ ቢቃ፣ አላን ኡላና ወርላምቡ በተባሉ ቦታዎች እንዲሁም ቅዳሜና እሁድ ሆሳሌን፣ ማራርና ጢሮ በተባሉ ቀበሌዎች በአጠቃላይ 14 ሰዎች ተገድለዋል፣ ብዙ ሰዎች ቆስለዋል፣ ቤቶችም ተቃጥለዋል ብሏል አምነስቲ። ሁኔታውን ለማጣራት ወደ ወረዳው ነዋሪዎች ጋር ስልክ ደውዬ ነበር። ያገኘኋቸው ነዋሪዎች በታጣቂዎች ከፍተኛ ጥቃት እንደደረሰባቸው ተናግረዋል። አንድ ስሙን መግለጽ ያልፈለገ ነዋሪ ሁኔታውን ያስረዳል። የትላክሰን ቀበሌዎች የትላ አምስት ኒው ፖሊስ የሚለው ሰራዊት ከባድ መሳሪያዎቹን እና ፓትሮል ይዞ ገብቶ እኔም እዛ እርሻዬን ስለሄድኩት ገብቶ በቃ ልክ እንደመጡ ብዙ ሰው እዛ ተጎድታና ሞተ ነበር። እኔ ሮጬ በግድ ነው ያመለኩኝ። ከዛ ገብቶ ቤቶቹን ምናምን አቃጠሉት። ሽንዴ ምናምን እና ከብቶች ምናምን ሁሉ ነገር ወሰዱት። ሰዎቹ ደግሞ ተፈናቀሉ። ወደ አስራ ምናምን እንጂ ሰዎች ናቸው። ኦቦ፣ ቢቃ፣ ኡላንኩላ፣ ወሌንሱ፣ ደርቢጋ፣ ኤንቲሮ፣ ጄላ፣ አርበኢ፣ ብኞ፣ መረር፣ ይሄ ሁሉ እኔ የሚያውቃቸው ነው። እኔ የማላውቃቸው ብዙም አሉ። እኔ ባለውበት ቦታ 10 ሰው ተከበረ። ወደ ሀረር የተወሰደ ደግሞ 20 ሰው አለ። የአምነስቲ ኢንተርናሽናል የአፍሪካ ቀንድ የሰብአዊ መብቶች ጉዳይ አጥኚ የሆኑትን አቶ ፍስሐ ተክሌ ሁኔታውን እንዲያብራሩ ጠይቄያቸው ነበር። ጭናክሰን አካባቢ ካለፈው አርብ ጀምሮ ወደ 14 ሰዎች በሶማሌ ክልል ልዩ ኃይል ተገድለዋል። የተለያዩ ቀበሌዎች ላይ ተጠቅተዋል። አርብ ዕለት 3 ሰዎች ተገድለዋል። ቅዳሜ ዕለት ደግሞ 7 ሰዎች፣ እንደገና ትናንትና ሌላ 4 ሰዎች በጥይት ተገድለዋል። ሌሎች ብዙ ሰዎች ደግሞ ቆስለዋል። ይሄ እንግዲህ ቅርብ ጊዜ መሆኑ ነው እንጂ ከሁለት ሳምንት በፊትም እንደዚህ ተመሳሳይ ሰዎች ላይ ጥቃት ተደርጎ ሰዎች ቤታቸው ተቃጥሎ ብዙ ሰዎች ሞተው ነበር። በዛም ጊዜ ቢሆን አሁንም የምናደርገው ነገር ምንድን ነው? የሶማሌ ልዩ ኃይል በተለያየ ጊዜ ከተቋቋመበት ጊዜ ጀምሮ እንደ ፈረንጆቹ ከ2008 ጀምሮ ብዙ የሰብአዊ መብት ጥሰቶችን ይፈጽም ነበረ። ከቅርብ ጊዜ ወዲህ ደግሞ ወደ ጎረቤት ክልል ኦሮሚያ እየሄደ ብዙ ሰዎችን ያጠቃልና ይሄ ኃይል መበተን አለበት። በተለይ ድርጊቱን የፈጸሙ የዚህ ፖሊስ አካላት ለፍርድ መቅረብ አለባቸው። መብታቸው የተጣሰባቸው ሰዎች ደግሞ አስፈላጊው ካሳ ሊደረግላቸው ሊከፈላቸው ይገባል። ይሄ ማለት የግድ በገንዘብ ብቻ አይደለም፣ በተለያዩ መልኩ
ካሳ ሊደረግ ይችላል። ያን እንግዲህ ያው በዝርዝር እንደሚባለውን አርገን አስፈላጊ የሆነ ዕውቅና መጀመሪያ መብት ጥሰት እንደተፈጸመባቸው ይቅርታ፣ ከዛ በኋላ ደግሞ ለደረሰባቸው ጉዳትና ጥፋት አስፈላጊ ካሳ ሊደረግላቸው ይገባል ነው ምንለው። የሶማሌ ክልል ልዩ ፖሊስ በኦሮሚያ ክልል በሚገኙ የተለያዩ አካባቢ ነዋሪዎች ላይ ይፈጽመዋል በሚባለው ተደጋጋሚ ጥቃት የበርካታ ሰዎች ህይወት ማለፉን በተለያየ ጊዜ በዘገባችን ማካተታችን ይታወሳል። በዚህ ጉዳይ ላይ ዛሬን ጨምሮ የክልሉ መንግስት ምላሽ እንዲሰጠን ተደጋጋሚ ሙከራ ብናደርግም ሳይሳካልን ቀርቷል። በሌላ በኩል የክልሉ መንግስት የሶማሌ ክልል ልዩ ፖሊስ የተቋቋመው በድንበር ላይ የሚፈጸሙ ያሸባሪ ጥቃቶችን ለመከላከል ነው ሲል በተደጋጋሚ በክልሉ የመገናኛ ብዙሃን ላይ መግለጹ ይታወሳል። በሌላ በኩል አርብ ዕለት አምነስቲ ባወጣው መግለጫ ከኦሮሚያ ክልል የተፈናቀሉና ለመፈናቀል በስጋት ላይ ያሉ ነዋሪዎች አስቸኳይ መፍትሄ እንዲሰጣቸው ጠይቋል። አቶ ፍስሐን ስለ መግለጫው ጠይቂያቸዋለሁ። በኢትዮጵያ ቁጥጥር ከጥቅምት ጀምሮ ብዙ ቦታዎች ላይ ታይቷል። ከቤኒሻንጉል አካባቢዎች ላይ ወደ 500 ቤተሰቦች ተፈናቅለው ወደ ባህር ዳር ነበሩ። እስካሁን ድረስም ብዙ ሪፖርት ሲደረግ ነበረ። ከኦሮሚያ በተለይ ከቄለም ወለጋና ከኢሉ አባቦራ ዞን ቡኖ በደሎ የሚባለው ዞን አካባቢ ከጥቅምት ወር ጀምሮ ብዙ ሰዎች ተፈናቅለዋል። እነዚህ ሰዎች ደግሞ ምሳሌ 1400 ያህል ሰዎች በተለያዩ የሰሜን ወሎ ዞኖች ሰፍረው ይገኛሉ። መንግስትም እርዳታ እያቀረበላቸውን በመንግስት ዳታ ራሱ መሰረት 1400 ሰዎች ተመዝግበው እርዳታ እየተደረገላቸው ነው። ቆቦ፣ ወልዲያ፣ አላማጣ ውስጥ እና ሀሮ አካባቢ ተመልሰው ይገኛሉ። ከዛ ጊዜ ጀምሮ ማለት አሁንም ደግሞ በተለይ በቄለም ወለጋ ላይ ያሉ ሰዎች በየጊዜው ጥቃት ይደርስባቸዋል፣ ማስፈራራት ይደርስባቸዋል። ከአካባቢያችን ውጡ፣ ወደ ክልላችሁ ተመለሱ እየተባሉ አካባቢ ባሉት ወጣቶች ጫና እየተደረገባቸው ነው። እና ባናገርናቸው ወቅት ያሉ ምንድን ነው የመንግስት አካላት ምንም አላደረጉልንም እስካሁን፣ ጫናው እየባሰ ስለመጣ ከዚህ በኋላ መቆየት አንችልም፣ በአጭር ጊዜ ውስጥ መልስ ካልሰጠን ተመልሰን ወደ አማራ ክልል መሄዳችን ነው ያሉት። እና እኛ የሚያሳስበው ምንድን ነው አፋጣኝ መልስ ይሰጣቸው፣ ፈላጊው ጥበቃ ይደረግላቸው፣ እነዚህ ጥቃት የሚያደርሱ ሰዎችም ከድርጊታቸው እንዲቆጠቡ መንግስት አስፈላጊውን እርምጃ ይውሰድ ነው የምንለው። አቶ ፍስሀ የኢትዮጵያ መንግስት ዘርን ያማከለ ጥቃቶችና በተያያዥነት የሚፈጠሩ መፈናቅሎችን ለማስቆም እንዲሁም ዜጎችን ከጥቃት ለመከላከል መስራት እንዳለበት የድርጅታቸው አቋም መሆኑን ገልጸዋል። ሁሉም ሰው የመንግስት አካልም ሆነ ኢትዮጵያ ውስጥ ያሉ ማንኛውም ነዋሪ በሙሉ አንደኛው ማወቅ ያለበት ነገር አንድ ሰው ኢትዮጵያዊ እስከሆነ ድረስ በኢትዮጵያ ውስጥ ተዘዋውሮ መስራት እና መኖሪያውን ማድረግ ይችላል። በኢትዮጵያ ህገ መንግስትም ሆነ በዓለም አቀፍ ህጉ መሰረት ሰዎች ተዘዋውረው መስራት ይችላሉ፣ መኖሪያቸውን በተለያየ አካባቢ ማድረግ ይችላሉ፣ በመረጡት ቦታ መኖር ይችላል። ስለዚህ ይህንን መብት በተመለከተ አስፈላጊውን ግንዛቤ መፍጠር ያስፈልጋል፣ በመንግስት አካላትም ቢሆን በግለሰቦችም ቢሆን በነዋሪዎችም ቢሆን። ሁለተኛ ደግሞ ይህን ተላልፎ ማፈናቀሉ ድርጊት በሚሞከርበት ጊዜ መንግስት ዝግጁ ሆኖ ከክልላቸው ውጪ የሚኖሩ ሰዎችን ለመጠበቅ አስፈላጊውን ዝግጅት ያስፈልገዋል። በኦሮሚያ ያሉ የተለያዩ ብሔረሰቦች ሊኖሩ ይችላሉ፣ በአማራ ያሉ ሊሆን ይችላሉ፣ በተለያዩ አካባቢ ሊሆን ይችላሉ። እነዚህ ሰዎች ጥቃት ይደርስባቸዋል ተብሎ ከተገመተ ወይም ደግሞ በቂ ማስረጃ ካለ አስፈላጊውን ምላሽ ከመንግስት ማግኘት ያስፈልጋል ነው የምንለው። እና ተፈጥሮ ሲገኝም ደግሞ ጉዳት የደረሰባቸውን ወገኖች መልሶ ማቋቋም፣ ተመልሶ እንዲመጡ ማድረግ የሚቻልበት ሁኔታ ማመቻቸት፣ እንዲሁም ደግሞ አስፈላጊውን ካሳ መክፈል ያስፈልጋል። የአምነስቲን መግለጫ በተመለከተ የኢትዮጵያ መንግስት ምላሽ እንዲሰጠን የመንግስት ኮሚኒኬሽን ጉዳዮች ሚኒስትር የሆኑትን አቶ አህመድ ሸዴና የኦሮሚያ ክልል ኮሚኒኬሽን ጉዳዮች ሚኒስትር ዶክተር ነገሪ ሌንጮ ስልክ ላይ ደውለን ነበር። አንደኛው ስልክ ስለማይሰራ፣ አንደኛው ደግሞ ስለማይነሳ ልናገኛቸው አልቻልንም። በሌላ በኩል ዶክተር ነገሪ በፌስቡክ ገጻቸው ላይ ቀበሌና ወረዳዎችን በዝርዝር ጠቅሰው ባሰፈሩት መግለጫ የኦሮሚያ ክልላዊ መንግስትም ሆነ የኦሮሞ ህዝብ ሌሎችን የማቀፍ እንጂ የማፈናቀል ባህል የላቸውም ብለዋል። በሌላ በኩል የአማራ ክልል አደጋና ስጋት ኃላፊዎች ለክልሉ ብዙሃን መገናኛ እስካሁን 1400 ሰዎች መፈናቀላቸውን አረጋግጠዋል። አምነስቲ በበኩሉ በጉዳዩ ላይ የኢትዮጵያ መንግስት ምላሽ ለማግኘት ያደረገው ሙከራ እንዳልተሳካ ገልጾ መንግስት መረጃዎችን በመሸፋፈል ላይ ይገኛል ሲል ወቀሳ ሰንዝሯል። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ። ይህ ዋሽንግተን ዲሲ የሚገኘው የአሜሪካ ድምፅ ራዲዮ ጣቢያ አማርኛው አገልግሎት ነው። ወደሚቀጥለው ቅንብር እናልፋለን። አሉላ፣
የአሜሪካ ድምጹ የአፍሪካ ሙዚቃ ሰዓት አባት በሚል ቁልምጫ የሚታወቀው ሊዮ ሳርኪሲያን አረፈ። የቀድሞ ባልደረባችን ሊዮ ሳርኪሲያንን ስራ በአፍሪካ ሙዚቃ ስብስቦቹ ለምሽቱ ባጭሩ መልከት እናደርጋለን። ለሙዚቃ ይልቁንም ለአፍሪካ ያለው ፍቅር ወደር የለውም ሲል ጻፈ። የቪኦኤ አፍሪካ ዋና ክፍል ዲሬክተር ንጉሴ መንገሻ የአሜሪካ ድምጹ የአፍሪካ የሙዚቃ ሰዓት ፕሮግራም አባት በመባል የሚታወቀውን ሊዮ ሳርኪሲያንን ህልፈት ለሙያ አጋሮቹ ባስታወቀበትና ሐዘኑን በገለጸበት ማስታወሻው ከአንደኛው ጥግ ሌላኛው ጥግ አፍሪካን በማዳረስ የአህጉሪቱን ሙዚቃና ባህል የአፍሪካ ሙዚቃ ሰዓት በተሰኘው ፕሮግራሙ ለአራት አስርታት ሲያስተዋውቅ የኖረው ሊዮ ቀዳሚው የአፍሪካ ሙዚቃ አባት ወይም የሙዚቃ ሰው በመባልም ይታወቃል። It's music time in Africa. In Africa. And I'm Leo Sarkisian. Happy to have you with us today, Sunday, December 23rd. And this coming Tuesday is Christmas Day. ሊዮ ሳርኪሲያን በፕሮግራሙ ለሶስት አስርታት አጋሩ ከነበረችው ሪዳ ጋር ልዩ የገና ዝግጅታቸውን ሲያስተዋውቁ ነበር የተከታተል ነው። በሙዚቃ ጉዞው አህጉሪቱን ከዳር እስከ ዳር ያዳረሰው ሊዮ ይበልጡንም የአፍሪቃ ባህላዊ ሙዚቃዎች ላይ ያተኮሩ ልዩ ልዩ ስብስቦቹ ከኢትዮጵያም እንደ መላመላና ምንጃርን የመሳሰሉትን አካተዋል። Selection number 2 Mella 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 Ginina neber siraw tadia በ1963 ዓመተ ምህረት በዩናይትድ ስቴትስ ዓለም አቀፍ ተራዶ ፕሮግራም ዳይሬክተር ለአሜሪካ ድምጽ አባል ሆኖ ተቀጠረ። Selection number 5 Anchem Indla sung by Bahete Gabre Hayward sung by Buzunesh.